እዚህ ቪዲዮ ላይ የምናየው ስለ ሞሽን ኢን ዋን ዳይሜንሽን ይሆናል ያ ማለት በአንድ ቀጥ ባለ መስመር ላይ ያለን እንቅስቃሴ ምን ሊመስል ይችላል የሚለውን በደንብ አርገን የምናይበት ነው የሚሆነው ስለዚህ ቀጥ ባለ መስመር ያለን እንቅስቃሴ ነው ስንል በመጀመሪያ ደረጃ ማየት ያለብን ምን አይነት ነገሮች ናቸው እንደዚህ ቀጥ ባለ መስመር ሊጓዙ የሚችሉት የሚለውን ታሳቢ ማድረግ ይኖርብናል ምናልባትም እዚህ ጋር አንድ ቪዲዮ ብታዩ ህፃናቶች ሲጫወቱ ታያላችሁ አሁን የነዚህ ህፃናቶቹ የሚያደርጉት እንቅስቃሴ ምን አይነት እንቅስቃሴ ነው ስለዚህ ህጻናቶቹ እያደረጉት ያለው እንቅስቃሴ ቀጥ ባለ መስመር ላይ የሆነ እንቅስቃሴ አይደለም ይህ እንቅስቃሴ ምን አይነት ማለት ነው ክብ ሰርተ ነው እየተጫወቱ ያሉት ማለት ነው ስለዚህ በክብ በሆነ መስመር ወይም ደግሞ እንደዚህ በምታዩት አርክ ወይም ደግሞ ክብ እያልን በምንጠራው ነገር ላይ ወይም ሰርክል እያልን በምንጠራው ነገር ላይ ያለ እንቅስቃሴ ነው ማለት ነው ስለዚህ ልጆች ሲዞሩ የነበረው ይሄን ነው ስለዚህ እዚህ ጋር ክብ ሰርተው ነው ሲጫወቱ የነበረው ስለዚህ እንቅስቃሴያቸው በቀጥታ መስመር ላይ ሳይሆን ክብ በሆነ እንቅስቃሴ ላይ መሆኑን በደንብ አድርገን አይተናል ማለት ነው እዚኛው ጋር ስታዩት አሁን ሰው ሰውየው እንደምታዩት በፈረስ ወደፊት እየሄደ ነው ያለው ስለዚህ የዚህን እንቅስቃሴ በደንብ ተመልከቱት ከተጀመረበት እስካለቀበት ድረስ ያለውን ፓርት ብትወስዱት ምንድን ማለት ነው ስለዚህ አሁን ይህን መስመሩ ምንድን ማለት ያለ መስመር ነው አይደለ ስለዚህ ፈረሱን ሲጋልብ ምንድነው ያደረገው ማለትነው ቀጥ ያለ መስመር ይዞ ነው የተጓዘው ወደዛ ወደዚህ ያላልጋለበም ስለዚህ ቀጥ ባለ መስመር ላይ ነው የተጓዘው እዚህ ጋር ቀጥ ያለ መስመር ነው ካለን ምንድነው ነው ስትሬት የሆነ ወይም ደግሞ ከመጀመሪያው እስከ መጨረሻው ድረስ ወጣ ገባ የሌለው በአንድ በቀጥታ መስመር የተሰመረ መስመር ላይ የሚኖር እንቅስቃሴ መሆኑን በደንብ ያሳይና ማለት ነው ከዚህ በተጨማሪ ደግሞ እዚህ ጋር አንድ ኳስ እኔ ለምሳሌ ይህን ኳስ እዚህ ጋር ብንለቀው እዩት እንግዲህ ኳሱ የራሱ የሆነ የሚኖረል ማለት ነው የራሱ የሆነ እንቅስቃሴ ይኖረዋል ያ ማለት ከላይ ተነስቶ በሚመጣበት ሰዓት እየነጠረ ሲወርድ የሚያሳየውን እንቅስቃሴ ብታዩት ለምሳሌ እዚህ ጋር መስመሩ ልታዩት ትችላላችሁ መንገዱን ስለዚህ የመጣበት ኳሱ ያረፈበትን ወይም ደግሞ የሄደበትን ሁኔታ ካያችሁት ከዚህ ተነስቶ ሲመጣ ካያችሁት ምንድ ማለት ነው ወጣ ገባ ነው ማለት ነው አለ ስለዚህ ወጣ ገባ የሆነ እንቅስቃሴ ነው የነበረው ማለት ነው እኛ ግን እዚህ ላይ ፎከስ ማድረግ የምንፈልገው ምን አይነት ላይ ነው ቀጥ ያለ መስመር እንቅስቃሴዎች ላይ ነው የሚሆነው ማለት ነው አሁን ለምሳሌ አንድ ቀጥ ያለ መስመር እንቅስቃሴ ላይ እዚ አንድ ሾፌር ብታዩ ድራይቭ እያደረገ ሲሄድ ብታዩት ቀጥ ባለ መስመር እንደምታዩት ነው ከዚህ ከመጀመሪያው ተነስቶ እስከ መጨረሻው ድረስ ሲሄድ ምንድነው ማለት ነው ወጣ ገባ ያለው እንቅስቃሴ አልነበረውም ወጥ እንቅስቃሴ ወይም ደግሞ ቀጥ ባለ መስመር የነበረ እንቅስቃሴ መሆኑን በደንብ አይተና ማለት ነው እዚ ጋ ይህንን ሞተር ሳይክል ብናየ በምን አይነት መስመር ነው የተንቀሳቀሰ ያለው ይህንን ቀጥ ያለ መስመር ነው ማለት እንችላለን ይህው እንቅስቃሴውን አስጀመር ነው ልክዩት ሞተር ሳይክል የሚሄድበትን ፓዝ ወይም ሁኔታ ካያችሁት ይሄ ምንድን ነው ማለት ነው እስካሁን ካየናቸው የተለየ ነው ያ ማለት በቀጥታ መስመር ላይ የሚጓዝ እንቅስቃሴ አይደለም ማለት ነው ስለዚህ በከርቭ ወይም ደግሞ በኩርባ መንገድ ወይም ደግሞ ወጣ ገባ በሆነ መንገድ ላይ የሚደረግ እንቅስቃሴ ይሆናል ማለት ነው ስለዚህ እኛ በደንብ ፎከስ ማድራግ የምንፈልገው ግን ቀጥ ብለው በሚሄዱ እንቅስቃሴዎች ላይ ይሆናል ማለት ነው ስለዚህ ቀጥ ባለ መስመር ላይ ከሚደረጉ እንቅስቃሴዎች ውስጥ ደግሞ በምን በምን አይነት ሁኔታ ልንወስድ እንችላለን የሚለውን ስናይ ዩኒፎርም ሞሽን ወይም ደግሞ ወጥ የሆነ እንቅስቃሴ ማለት ምን ማለት ነው የሚለውን በደንብ አርገን እናያለን ማለት ነው ስለዚህ እዚህ በተጨማሪ ዩኒፎርም ሞሽንን ስናወራ ያ ዩኒፎርም ሞሽን ወይም ደግሞ ያ እንቅስቃሴ ቀጥ ባለ መስመር የሚጓዝ እንቅስቃሴ ይሆናል ነገር ግን እዚህ ጋር ምን መሆን መቻል አለበት ማለት ነው ፍጥነቱ ተመሳሳይ መሆን አለበት ከመጀመሪያው እስከ መጨረሻው ድረስ ያለው ፍጥነት ወጥ የሆነ ወይም ደግሞ እኩል የሆነ ፍጥነት ወይም ፍጥነቱን ሳይጨምር ሳይቀንስ የሚጓዝ እንቅስቃሴ ሲኖር ምን እንለዋለ ማለት ነው ዩኒፎርም ሞሽን ወይም ደግሞ ወጥ የሆነ እንቅስቃሴ እያልን እንጠረዋለን ማለት ነው እዚህም ጋር እንደሚለን ኢትዝ ታይፕ ኦፍ ሞሽን ወር ደ ሙቪንግ ኦብጀክት ከቨርስ ኢኳል ዲስታንስ ኢን ታይም ኢንተርቫል ይለናል እዚ ጋር እያልን ያለው ምንድን ነው ማለት ነው የሚንቀሳቀሰው አካል ተመሳሳይ ርቀትን በተመሳሳይ የጊዜ መጠን መጓዝ ሲችል የሚኖር የእንቅስቃሴ አይነት ዩኒፎርም ሞሽን ይባላል ወይም ደግሞ ወጥ የሆነ እንቅስቃሴ ይሆናል የሚለን ነው ማለት ነው ይህ ምን አይነት ነገር ነው የሚለውን እዚህ ጋር ወደ ፎርሙላዎች ከመሄዳችን በፊት አሁን እዚህ አንድ መኪና አለን አሁን ለምሳሌ መኪናው ከዚህ ጀምሮ እስከዚህ ድረስ ነው የሚንቀሳቀሰው ማለት ነው ስለዚህ ሲንቀሳቀስ እናየዋለን እዚ ጋ የሚንቀሳቀስበትን ርቀት በሜትር ለክ አስቀምጠነዋል። ስለዚህ የመጀመሪያው ዜሮ ላይ ተነስቶ ይጓዛል ማለት ነው ሲጓዝ ደግሞ እዚጋ ምን ያክል ጊዜ እንደወሰደበት እዚች ጋ የታይም አመልካች አለችን ታይም አመልካን ታያታላች ማለት ነው ስለዚህ እንቅስቃሴውን አስጀመር ነው ልክ እንቅስቃሴው የተንቀሳቀሰ ያለ ሰአቱን እዩት ይሄው ስለዚህ ምንድነው የሆነው ማለት ነው ይህንን ሰማንያ ሜትር በስንት ሰከንድ ውስጥ ነው ከቨር ያደረገው በአምስት ሰከንድ ውስጥ ነው ከዚህ በተጨማሪ ግን አሁን ደግመን ብታዩት የመኪናውን እንቅስቃሴ ብቻ እዩ አሁን የመኪናው እንቅስቃሴ ካየት ከዚህ ጀምሮ ሲሄድ ፍጥነቱ አልጨመረም አልቀነሰም ወጥ በሆነ ኮንስታንት በሆነ ፍጥነት የተጓዘው ማለት ነው ስለዚህ እንደዚህ አይነት ወጥ የሆነ እንቅስቃሴ በሚኖርበት ሰዓት ምን እያለን እንጠረዋለን ማለት ነው እንደዚህ አይነትን ነገር ዩኒፎርም ሞሽን እያለን እንጠረዋለን ማለት ነው ስለዚህ ዩኒፎርም ሞሽን ይሄ ከሆነ እንዴት አድርገን ነው የዚህን የመኪናውን ፍጥነት ማግኘት የምንችለው አሁን ለምሳሌ ፍጥነቱ ምን ያክል ነው ብትባሉ በጣም የፈጠነ ነው ወይስ ቀስ እያለ ሄደ ነው የሚለውን ነገር ለመለየት ምን ማድረግ መሻል አለብን ማለት ነው የተጓዘውን አጠቃላይ ርቀቱን ለወሰደበት ጊዜ እናካፍላለን ይህን የምናደርገው ለምንድን ነው ማንኛውም ሰው ለምሳሌ ፈጣን ነው የሚባለው ወይ ደግሞ ማንኛውም መኪና ሊሆን ይችላል ማንኛውም ነገር ፈጣን ነው የምንለው ምን ሲሆን ነው ብዙ ርቀትን በትንሽ ጊዜ ውስጥ ምን ማድረግ ሲችል ነው ከቨር ማድረግ ሲችል ነው ወይም ደግሞ በትንሽ ጊዜ ውስጥ ብዙ እርቀት ማካለል ሲችል ምን እንለዋለን ማለት ነው ያ ነገር ፈጣን ነው እንለዋለን ማለት ነው ከዛ ደግሞ ይሄ ነገር አይ ፍጥነት የለውም ካለ እንደሞ ማለት ነው የሆነን ርቀት ለመጓዝ በጣም ብዙ ጊዜ ይወስድበታል ማለት ነው አይደለ ስለዚህ እሱን ስለሆነ የሚነግረን እዚህ እንደሚያሳየን አቨሬጅ ስፒድ እዚ ኳል ውስጥ ምን ይለና ማለት ነው ቶታል ዲስታንስ ትራቨልድ ኦቨር ቶታል ታይም ቴክን ይለናል ያ ያለው ምንድነው ማለት ነው የአንድ ነገር አማካኝ ፍጥነት ወይም ቶሎታል ምንለው እንችላለን እዚህ ጋር በአማርኛው ቶሎታል ትሉት ትችላላችሁ ወይም ፍጥነት ትችላላችሁ ስለዚህ አማካኝ ቶሎት ወይም አማካኝ ፍጥነቱ ምንድን ነው ማለት ነው አጠቃላይ የተጓዘውን ርቀት ጠቅላላ በወሰደበት ጊዜ ስናካፍል የምናገኘው ቁጥር እሱ ምን ይሆናል ማለት ነው የመኪናውን ወይም ደግሞ የዛን ነገር ፍጥነቱን ይነገረናል ማለት ነው ስለዚህ በአጭሩ አቬሬጅ ስፒድ የሚለውን ወይም እዚ ጋ ምን ማድረግ እንችላለን ማለት ነው ቪ ስለዚህ አቬሬጅ ስፒድ ቪ የመጀመሪያው ቪ ስፒድ መሆኗን ወይም ደግሞ ቬሎሲቲ አሁን በዚህ ኬዝ ከቬሎሲቲም ጋር ተመሳሳይ ስለሚሆን አንድ ወጥ የሆነ እንቅስቃሴ ነ ቀጥ ብሎ የሚሄድ ከሆነ አንድ አይነት በቀጣ መስመር ላይ የሚጓዝ እንቅስቃሴ ስለሆነ ለዛ ነው ስለዚህ እቺ ቪ ተሆናለች ማለት ነው ስለዚህ ቪ ኤ ቪ ኢዝ ኢኳልስ ማለት ነው ኤስ ቲ ሚላል ቶታል ዲስታንስ ኤስ ማለት የዲስታንስ ምልክት ነች ቲ ማለት ደግሞ የታይም ምልክት ነች ካፒታል ሌተር ስትሆን ደግሞ ቶታል ቶታል የሚለውን ወይም ደግሞ አጠቃላይ የተጓዘውን ርቀት የምንፈልግበትን ሁኔታ የሚያሳየን ነው ስለዚህ ባጭሩ ምንድነው የምታደረጉት ማለት ነው የተጓዘውን ርቀት በወሰደበት ጊዜ ስታካፍሉት ምኑን ታገኛላችሁ ማለት ነው ስፒዱን ታገኛላችሁ ማለት ነው አሁን እዚህን መኪና ብንሰራው ምን ያክል ይሆናል ማለት ነው አሁን 80 ሜትር ለመጓዝ ስንት ሰከንድ ነው የወሰደበት አምስት ሰከንድ ነው የወሰደበት ስለዚህ ስፒዱ ምን ያክል ነበረ ማለት ነው ስለዚህ ስፒዱን ስንሰራ ምን እናረጋለን ማለት ነው ስፒድ እዚህ ኳልስቱ ቶታል ዲስታንስ ኦፈር ቶታል ታይም አይደል ምናረገው ስለዚህ አጠቃላይ የተጓዘው እርቀት 80 ሜትር ነው ስለዚህ 80 ሜትር ሲካፈል ለአምስት ሰከንድ እናደርጋለን ማለት ነው ስለዚህ 80 ለአምስት ብታካፍሉት ስንት ይመጣል 16 ይመጣል ስለዚህ 16 ምን መጣ 16 ሜትር ፐር ሰከንድ አሁን ይሄ ምን ማለት ነው 16 ሜትር ፐር ሰከንድ ማለት እኮ 6 ን ሜትር በአንድ ሰከንድ መጓዝ ይችላል በእያንዳንዷ ሰከንድ 16 16 16 ሜትር እየተጓዘ ነበረ ማለት ነው ይሄ መኪና ስለዚህ እነዚህን 16 16 ሜትር ለአምስት ሰከንድ ሲጓዛቸው ምን ያክል ርቀት ከቨር ማድረግ ይችላል ማለት ነው 80 ሜትር ከቨር ማድረግ ይችላል አስራ ስድስትን በአምስት ብታባዙት ተራሱን ሰማንያን ይሰጣችኋል ማለት ነው ስለዚህ ስፒዱ የሚነግረን በእያንዳንዷ ሰከንድ ውስጥ ምን ያክል ሜትር እንደተጓዘ ነው ማለት ነው ከዛ ደግሞ ሁለተኛ እዚጋ እዚ አንድ ሞተር ሳይክል አለን አሁን ደግሞ የሞተር ሳይክሉን ፍጥነት እናያለን ማለት ነው አሁን የሞተር ሳይክሉንም ፍጥነት በምናይበት ጊዜ ለምሳሌ እዩት አስጀመርነው እንቅስቃሴውን ታይሙ እየቆጠረ ነው የሞተር ሳይክሉን ፍጥነት እንደምታዩት ነው ወጥ የሆነ እንቅስቃሴ ነው ግን ተመሳሳይ ጊዜ ነው የወሰደባቸው ከመጀመሪያው መኪና ጋር ይሄ ግን ምንድ ስንት ርቀት ነው የተጓዘው እዚጋ ካያችሁት አርባ ሜትር ነው የተጓዘው የወሰደበት ጊዜ ግን አምስት ሰከንድ ነው ስለዚህ ከመኪናውና ከሞተር ሳይክሉ ማንኛው ይፈጥን ነበር ማለት ነው ስለዚህ ይፈጥን የነበረው ምንም ጥያቄ የለውም መኪናው እንደሚሆን እንገምታለን ምክንያቱም መኪናው በአምስት ሰከንድ ውስጥ ሰማኒያ ሜትር መጓዝ ችሏል ይሄ ግን በአምስት ሰከንድ ውስጥ አርባ ሜትር ብቻ ነው መጓዝ ይቻላል ስለዚህ ፍጥነቱንም ስንሰራ እናደርጋለን ማለት ነው አጠቃላይ የተጓዘውን ርቀት ከዛ አጠቃላይ ለወሰደበት ጊዜ አድርገን እንሰራለን ስለዚህ አርባ ሜትር ሲካፈል ለአምስት ሰከንድ አድርገን እንሰራለን ማለት ነው ስለዚህ አርባ ለአምስት ብታካፍሉ ስንት ይመጣል ስምንት ሜትር በሰከንድ ይመጣል ማለት ነው አሁን እዚህ ጋር ካያችሁት ይሄ ሞተር ሳይክል በአንድ ሰከንድ ስምንት ሜትር የመጓዝ ፍጥነት ነበረው ስለዚህ በእያንዳንዷ ሰከንድ ስምንት ስምንት ሜትር እየተጓዘ ይሄድ ነበረ ስለዚህ ለአምስት ሰከንድ ያክል ሲጓዝ ደግሞ አርባ ሜትር መድረስ እንደሚችል በደንብ ያሳየነ ማለት ነው ስለዚህ ስፒድ ማለት እዚጋ ጋር ነገር ነው የሚሆነው አማካኝ ቶሎታ እያለ ልንወስደው እንችላለን ስለዚህ በአማርኛው አማካኝ ቶሎታ እንለዋለን ከዛ ውጭ ግን ስፒድ እያለን ልንጠራው እንችላለን ማለት ነው ስለዚህ አቨሬጅ ስፒድ የምንለው ይህንን ነው የሚሆነው ሌላኛው ደግሞ እዚጋ በምናይበት ጊዜ ስለ ቬሎሲቲ እናወራለን አሁን ቬሎሲቲ እና ስፒድ ተመሳሳይነትና ልዩነት ይኖራቸዋል ተመሳሳይነታቸው ምንድን ነው ለምሳሌ በአንድ አቅጣጫ ሁለቱም የሚጓዙ ከሆነና ቀጥ ባለመስመር የሚጓዙ ከሆነ ሁለቱም እኩል መጠን ይኖራቸዋል ነገር ግን ቬሎሲቲ በምንልበት ጊዜ የአቅጣጫ መጠን ነው ያ ማለት ከፍልሰት ጋር የሚገናኝ ነገር ነው የሚሆነው ፍልሰት ማለት ያው እንደሚታወቀው አንድ ነገር ከነበረበት ቦታ ምን ያክል ርቆ ተቀምጧል የሚለውን ነገር ይሆናል ለምሳሌ አሁን እናንተ ከቤታችሁ ወጥታችሁ ትምህርት ቤት ስትሄዱ ከቤታችሁ እስከ ትምህርት ቤቱ ያለውን ርቀት ብትወስዱ ለምሳሌ ሁለት ኪሎ ሜትር ከሆነ ሁለት ኪሎ ሜትር ፍልሰት አላችሁ ይባላል ነገር ግን ተመልሳችሁ ቤታችሁ ከመጣችሁ ፍልሰት የላችሁም ወይንም አልፈለሳችሁ ወይም አልተፈናቀላችሁም በሚለው መውሰድ ትችላላችሁ ስለዚህ ቤታችሁ ተመለሳችሁ ከመጣችሁ ምን ማለት ነው ፍልሰት አይኖራችሁ አጠቃላይ ርቀቱ ግን ምንድን ነው ማለት ነው ከቤቱ ወጥታችሁ እስከ ትምህርት ቤት ከዛ ከትምህርት ቤት እስከ ቤት የሄዳችሁትን ሁሉ ርቀት ደምራችሁ የምታገኙት ቁጥር መሆኑ ይታወቃል ማለት ነው ስለዚህ ቬሎሲቲውን ስንፈልግ ደግሞ እዚ ጋር ቬሎሲቲውን ፍጥነት እያል እንጠረዋለን ማለት ነው ስለዚህ ቬሎሲቲ እዝ ስፒድ ዊዝ ዳይሬክሽን ነው የሚለን በአጭሩ ምንድነው ቬሎሲቲ ወይም ፍጥነት ማለት የ ስፒድን ወይም ደግሞ የቶሎታን በአቅጣጫ ስንገልጸው ነው ነው የሚለው ስለዚህ አቅጣጫ ከጨመርንበት ያ ማለት ይሄን ያክል ሜትር ፐርሰከንድ ወደ ምስራቅ ወደ ደቡብ ወደ እንደዚህ አይነት አቅጣጫ ሄዷል ብለን ከገለጽን ስፒድ የነበረው ፓርት ምን ማለት ነው ቬሎሲቲ የሆና ማለት ነው ስለዚህ አቬሬጅ ቬሎሲቲ የምንለው ወይም አቬሬጅ ቬሎሲቲን ለማግኘት ስንፈልግ ምን እናረጋለን ማለት ነው ቶታል ዲስፕለስመንቱን ለቶታል ታይም እናካፍላለን አሁን ከመጀመሪያው ጋር የሚለያየው ቶታል ዲስፕሌስመንት እና ቶታል ታይም ነው ቶታል እና ቶታል ታይም ነው እዚጋ የመጀመሪያው ጋር ግን ቶታል ዲስታንስ ነው የነበረው ዲስታንስ እና ምናልባትም ሌላ ቪዲዮ ላይ ሊሆን ይችላል የሁለቱን ዲፈረንስ የምንለው ኦብጀክቱ ሲጀምር ከነበረበት እና ሲጨርስ ከነበረበትን ፖዚሽን ምን ያክል ርቀት በሁለቱ መካከል አለ የሚለውን በመጀመሪያውና በመጨረሻው መካከል ያሉትን ነጥቦች ብቻ ወስደን የምንሰራው ስለሚሆን ነው ይህንን አሁን እዚጋ በኤግዛምፕል ስናይ በደንብ ግልጽ ይሆንላቸዋል። ስለዚህ አቬሬጅ ቬሎሲቲ ስንሰራ ባጭሩ ምን እናረጋለን ማለት ነው ዲስፕለስመንታችንን ለምን እናካፍላለን ማለት ነው ለታይም አካፍለን እናስቀምጣለን ስለዚህ ይህን እናደርጋለን ማለት ነው ለምሳሌ እዚህ ጋር ብናስቀምጥ ወደ ላይ ያለውን ወደ ሰሜን አቅጣጫ ወደ ቀኝ ያለውን ወደ ኢስት ወይም ወደ ምስራቅ ከዛ ወደ ግራ ያለውን ወደ ዌስት ወይም ወደ ምዕራብ ከዛ ወደ ታች ያለው ደግሞ ወደ ደቡብ ወይም ሳውዝ ብለን አራቱን አቅጣጫ እንደዚህ አድርገን ብናስቀምጥ ከዛ ሞተር ሳይክላችን ይጀምር ይሄው መንቀሳቀስ ጀመረ እየሄደ ነው ሰዓቱ እየቆጠረ ነው እዚጋ በደም ተመለከቱት ከዛ ሞተር ሳይክሉ ሄደ ሄደና ስንት ላይ ደረሰ ሰላሳ ላይ አልደረሰም እዚጋ ሰላሳ ሜትር ላይ ደረሰ አይደለ ስለዚህ ሰላሳ ሜትር ላይ ሲደርስ አሁን ርቀቱ ምን ያክል ነበረ ማለት ነው አሁን እንግዲህ በደም ተመለከቱት እዚጋ አሁን አቬሬጅ ቬሎሲቲ አሁን ቬሎሲቲ እና ስፒድ የሚለያየው በምንድን ነው ብለናል ቬሎሲቲ ሲሆን አቅጣጫ ያስፈልጋል እዚጋ ካያችሁት ምልክቷ ምን አላት ከቪ በላይ ምን አቅጣጫ አስቀምጠንባታል ስለዚህ ምን ይሆናል ማለት ነው ቶታል ዲስፕለስመንቱ ስንት ነው ከዜሮ እስከ ሰላሳን ሄደው ስለ ሴንቲሜትር ሄዷል ሰላሳ ሜትር ሄዷል ስንት ደቂቃ ወሰደበት ወይም ስንት ሰከንድ ወሰደበት አምስት ሰከንድ ወሰደበት ስለዚህ ሰላሳ ሲካፈል ለአምስት ሰንድ ሰከንድ አድርገን እንሰራለን ማለት ነው ስለዚህ ሲካፈል ለ ስንት ነው ሜትር በሰከንድ ወዴት አቅጣጫ ማስቀመጥ ምክንያቱም አሁን እያወራን ያለው ስለ ቬሎሲቲ ወይም ስለ ፍጥነት ነው ማለት ነው ስለዚህ ሜትር በሰከንድ ወዴት ሄደው ወደ ምስራቅ አቅጣጫ ስለዚህ ኢስት ወይም ወደ ምስራቅ አቅጣጫ ስድስት ሜትር ፐር ሰከንድ ፍጥነት አለው ብለን እናስቀምጣለን ማለት ነው ስለዚህ ግልጽ ነው አይደል አሁን በዚህ ጊዜ አቬሬጅ ዲስታንሱ ቢሆን ይጠየቅ አቬሬጅ ስፒዱ ቢሆን ይጠየቀው ደግሞ ምን ነበር ቶታል ዲስፕሌስመንቱ ለታይም ነው እናካፍለው እዚህ ጋር 30 ለ5 ሳካፍለን ሜትር ፐርሰከንድ ይመጣል ግን ምን አንጠቀምም ነበር አቅጣጫ አንጠቅስም ነበረ ማለት ነው ስለዚህ ቬሎሲቲ ሲሆን ግን አቅጣጫ አንጠቅሳለን ስለዚህ አንድ የመጨረሻ እዚህ ጋር የሁለቱን ኮምፓሪዥን ወይም የሁለቱን ልዩነታቸውን በደንብ የሚያሳየን አንድ ጥያቄ ዚች ጋር እንስራና እንጨርሳለን ስለዚህ እዚህ ጋር አሁን ሞተር ሳይክሉን በደንብ ተመለከቱት እንቅስቃሴ አስጀመር ነው ሄደ እዚህ እንደምታዩት ነው ሰአቱ እየቆጠረ ነው ልክ አሁን ስልት ላይ ደረሰ ሀምሳ ሜትር ሲደርስ ተመለሰ አያችሁ ሜትር ሲደርስ ተመለሰ ስለዚህ እዚህ ጋር ካያችሁት ከዜሮ ተነስቶ ወደ ምስራቅ ሀምሳ ሜትር ሄደና ልክ ሀምሳ ሜትር ከደረሰ በኋላ ተመልሶ ወዴት ሄደ ወደ ምዕራብ መጣና መጀመሪያ የነበረበት ቦታ ላይ ተቀመጠ ማለት ነው እንደዚህ ሲያደርግ እንቅስቃሴውን ከጀመረበት እስከጨረሰበት ለመሄድ ምን ያክል ሰከንድ ወስዶበታል እዚህ ጋር ስታዩ አስር ሰከንድ ወስዶበታል አይደለም ስለዚህ አስር ሰከንድ ነው የወሰደበት ስለዚህ ይህንን አስር ሰከንድ ስለወሰደበት አሁን አጠቃላይ ዲስታንስ ስንት ነው ወይም ደግሞ ቶታል የተጓዘው ዲስታንስ ስንት ነው ተብላችሁ ብትጠየቁ ምንድነው ማለት ነው ወደዚህ ሲሄድ ሀምሳ ሲመለስ ሀምሳ ስለተጓዘ ምን ሆና ማለት ነው አጠቃላይ መቶ ሜትር ተጉዟል ማለት ነው ስለዚህ አማካኝ ቶሎታው ወይም ደግሞ አቬሬጅ ስፒድ ፈልጉ ከተባላችሁ ምንድ ነው የምታደረጉት ማለት ነው አጠቃላይ የተጓዘውን ርቀት አጠቃላይ ለወሰደበት ጊዜ እናካፍላለን ስለዚህ እሱን አድርገን በምንሰራበት ጊዜ ስለዚህ አጠቃላይ የተጓዘው ርቀት መቶ ሜትር ነበረ መቶን ለአስር እናካፍላለን መቶ ሲካፈል ለአስር ስንት ነው አስር ይመጣል ስለዚህ አቬሬጅ ስፒድ ወይም ደግሞ አማካኝ ቶሎታው አስር ሜትር ፐርሰከ እንደሆነ ማለት ነው እዚህ ጋሁን አቅጣጫ እንጠቀመ ነገር ግን አቬሬጅ ቬሎሲቲ ቢሆንስ የምንፈልገው አቨሬጅ ቬሎሲቲ ከሆነ ደግሞ ቶታል ዲስፕለስመንትን ለቶታል ታይምን ወይም ደግሞ ጠቅላላ ፍልሰቱን ለአጠቃላይ ጊዜ ነው የምንወስደው ስለዚህ አሁን ይሄ ሞተር ሳይክል ከነበረበት ቦታ ምን ያክል ፈልሷል ተብላችሁ ብጠይቁ? አልፈለሰም አደለ ተመልሶ የነበረበት ቦታ መጥቷል ስለዚህ በጀመረበትና በጨረሰበት መካከል ምንም አይነት የዲስታንስ ወይም የረቀት ለውጥ ስለሌለ ለውጡ ዜሮ ስለሆነ ይሄ ሞተር ሳይክል ምንድነው ማለት ነው ምን የለው ማለት ነው ፍልሰቱ ዜሮ ሆኗል ማለት ነው ስለዚህ ፍልሰቱ ዜሮ ነው ነገር ግን ስንት ጊዜ ወስዶበታል አስር ሰከንድ ወስዶበታል ስለዚህ በምንሰራበት ጊዜ ቪ ወይም ደግሞ አማካኝ ፍጥነቱ ምን ማለት ነው ዜሮ ሲካፈል ለአስር ሰከንድ አርግ እናስቀምጣለን ስለዚህ ዜሮ ሲካፈል ለአስር ራሱ ዜሮ የሆና ማለት ነው አሁኑ አያችሁት ስለዚህ አቬሬጅ ቬሎሲቲ ወይም ደግሞ አማካኝ ፍጥነት በሚሆንበት ጊዜ ምን አይኖረው ማለት ነው አሁን እዚህ ጋር ስናየው እዚህ ጋር ስናየው ምንም አይነት ቁጥር የለውም ዜሮ ነበረ ማለት ነው ምንጊዜም ግን እንደዚህ አይነት ነገር ስትሰሩ ምን ማድረግ መቻል አለባችሁ አቅጣጫ መጠቀም መቻል አለባችሁ ለምሳሌ ይሄ ሞተር ሳይክል ሲመለስ ግን የነበረበት ቦታ ባይደርስ እና የተወሰነ ርቀት ላይ ለምሳሌ አሁን አስር ሜትር ሲቀረው ቆሞ ቢሆን ሞተር ሳይክሉ እዚህ አካባቢ ቆሞ ቢሆን ኖሮ ስንት ጋፕ አለው በጀመረበት ና በጨረሰበት አስር ይኖረዋል ስለዚህ አስር ለአስር ስናካፈለው ስንት ይሆናል ማለት ነው አንድ ይሆን ነበር አንድ ሲሆን ደግሞ አቅጣጫው ወዴት የተመለሰ ነበር ወደ ምዕራብ ነበር ስለዚህ ምን ብለን እናስቀምጣለን ማለት ነው አንድ ሜትር ፐርሰከንድ ወደ ምዕራብ አቅጣጫ ነበረ የሚል ነገር ማስቀመጥ እንችል ነበር ማለት ነው ስለዚህ የዛሬው ቪዲዮ ላይ ያየ ነው ዩኒፎርም ሞሽን በዋን ዳይሜንሽናል ወይም ደግሞ ቀጥ ባለ መስመር ሲሆን ምን ይመስላል የሚለውን አይተናል ማለት ነው ስለዚህ ለዛሬው እዚህ ጋር